Saro. Sorry. One it. No. Asham. Asham. No. One it. No, agree with me. Sophie. Take it, I. One it. One is right here. Yeah, Saturday. Body, Saturday. Intana. Toma. Sunse on it. Sunse on it. Dagolo. Dagolo. Go to Rawe. I say, Ricky. I have Zozo Betty. ሰላም ጤና ይስጥልን ውድ ኢትዮጵያውያን በእያላችሁበት ሰላም ይብዛላችሁ። ዛሬም በአንድ ጉዳይ ተገናኝተናል። አሁን የምገኝበት አከባቢ በጨንቻ ዙሪያ ወረዳ ገንዶና ገምቤላ ተብሎ በሚጠራበት አከባቢ ነው። እኚህ የምትመለከቷቸው እናት ልጃቸውን እንግዲህ ከተወለደች ጊዜ ጀምሮ መራመድ አትችልም። እንደዚህ አዝለው ወደ ተለያየ የገበያ ስፍራዎች እየተንቀሳቀሱ ለለት ጉርሳቸው የሚሆን ነገር የለመኑ ነው የሚኖሩት። በተለይ እንደምንመለከተው እድሜዋ ትልቅ ነው። ይህ ቢሆንም እንኳን እናት ሳይሰለቹ ወደ ተለያየ አከባቢዎች ይንቀሳቀሳሉ። እሷም በገበያ ስፍራ እየተንፈቀቀች ትለምናለች። እጅግ በጣም እንግዲህ የሚያሳዝን ኑሮ ነው እየኖሩ ያሉት። ታዲያ እኛ ኢትዮጵያውያን ብንተባበር እኚህን እናት ከዚህ ጭንቅ ልንገላግላቸው እንችላለን። በተለይ ዊልቸር ብንገዛላቸው እናት እንደዚህ ያዘሉ ወደ ተለያዩ ሩቅ ስፍራዎች እየተጓዙ እየለመኑ ከሚኖሩ ዊልቸር ብንገዛላቸው ህይወታቸው በተወሰነ መልኩም ቀላል ሊሆን ይችላል። ስለዚህ ውድ ኢትዮጵያውያን እንግዲህ የምትችሉትን ያህል ከታች ባለው በሳቾ ስም በተከፈተው ባንክ አካውንት ቁጥር የምትችሉትን ድጋፍ እንድታደርጉ እንግዲህ እንጠይቃችኋለን። ከዚህ ባሻገር ደግሞ ዊልቸርም መግዛት ይችላልው ማበረከት የምትችሉ እችላለሁ የምትሉ አካላት ካላችሁ እኛም ደግሞ ለሳቾ ይሄንን ስጦታ እናበረክት መሆኑን ለመጠቆም እንወዳለን። ድጋፋችሁን እንደምታደርጉ ተስፋዬ ነው። ስለምታደርጉት ድጋፍ እጅግ በጣም አመሰግናለሁ። እኚህ እናት እጅግ በጣም አስቸጋሪ ህይወት ነው እየገፉ ያሉት። እንደምትመለከቱት ማውራትም አትችልም። መሬት ላይ እየተንፈቀቀች ነው የምትጓዘው። እናት አሁን ስመለከታት እንኳን ከሩቅ ቦታ ነው የመጡት። እያላባቸው ነው ልጃቸውን አዝለው ወደ ገበያ ስፍራ ዞዞ የሚባልበት ገበያ ከፊታችን አለ ወደዛ እየወሰዱን ያሉት። ስለምታደርጉት ድጋፍ እጅግ በጣም አመሰግናለሁ። ኢትዮጵያውያን ብንተባበር ህይወታቸውን ቀሊል ማድረግ እንችላለን። እናታችንም እንግዲህ ከዚህ ስቃይ እንገላግላቸዋለን ማለት ነው። ስለዚህ ሁላችሁም በመትችሉት ያህል ድጋፍ እንድታደርጉ እናሳስባለን። አመሰግናለሁ።